እንግዳ ይዘናል እንግዳችን አቶ መሰለ አሰፋ እንኳን ደህና መጡ ደህና እግዚአብሔር ይመስገን እንኳን ደህና ቆያችሁ እጅግ በሚያምሩ አበቦች አስውበውን አበባ መስለን ቆይታችን እንዲደምቅ አድርገዋልና እናመሰግናለን እናመሰግናለን አንድ ስራ ላዝሽ ነው ሜርሲ አሁን ስራ ላይ ስራ እንደምጠያ ቃል ኧረ ሚስጥር ይጠበቅልኝ ይሄ ወረቀት ያዥ ተቀበይ እሱን ወረቀት ብሰጥሽ ወይም ደግሞ በሆነ አጋጣሚ ቤት ውስጥ ብታገኙ እንደዚህ አይነት ወረቀቶችን አግኝተሽ ምን ነው ታረጋግበት ወረቀቱ የተጻፈበት ነው ስለዚህ አልጠቀመው አቶ መሰለ ያዩ ነው አይደል ምሰራ ወደ ጋርቤጅ ነው ወደ ቆሻሻ መጣያ እንትኑ ነው ቅርጫት ነው ሞራውራ ይሄን ጥያቄ ምናልባት አሁን ላይ እኔ ጠየቅኩሽ ወደ ልጅነትሽ ወስጄሽ ይሄን በፊት መጀመሪያ ላይ ልጅ ያለሽ ምን ነበር ምታረጊ በወረቀት ልጅ ያለን በወረቀት መርከብ እንሰራለን ከዛ ደግሞ ትምህርት ቤት سنታዘዝ በአረንጓዴና በቀይ እስክሪብቶ አዘጋጅተን ደብዳቤ እናዘጋጃለን እኛ አከባቢ እነዚህ ነው እንሰራው እናንተ አከባቢስ እኔ አቶ መሰለ ልጅ ያለው ወረቀት ሳገኝ ላረግም ይችላል ነገር አንድ ቅድም እንዳለችው መርከብ ነው ብዙ ሰዎች በቀላሉ ነው እጃቸው ላይ የሚሰሯት ጥፍ ጥፍ አድርገው የሚሰሯት ከዚያ ውጪ ግን ትምህርት ቤት ድሮ ተማሪዎች ይያለን ምን ተዘዛቸው ተዛዞች ነበሩ ልክ አሁን ላይ መጥቷል በነገራችን ላይ ሱም ትምርት ኑሮ በዘዴ አይነት ነገር ምናምን ትምርት ሆኖ መጥቷል አሁን ስኪል ሆኖ መጥቷልና ድሮ ግን የመጠጫ ኩባያ ወይም ሳሃን ወይም ደግሞ የሆነ ቦል ነገር እንድንሰራ እንታዘዝ ነበር ስለዚህ እነኚህ ነገሮች በውሃ እናቦካና ከዛ ወረቀቱ በደንብ ከራሰ በኋላ ይቦካል ከዛ አጥሚት ታቀያልሽ አይደል በዛ ጊዜ ግን ሙቅ ነበርኛ ምን ነው በሱ አጣብቀ ሳህን ላይ ተደርጎ ሳህን እንደ ሳምፕል ይወሰድና እሱ ላይ ወረቀቶቹ ሙቅ ተቀብቶ ይጣበቃል ቅርጹን ለማምጣት ማለት ነው መጨረሻ ላይ ሲደርቅ ቆንጆ ሳህን ነበር ምንሰራው ልጅ ይያለን ይሄን ነው ምናረገው ያው ብዙ ሰው የተለያየ ልምድ ይኖረዋል አሁን ላይ ግን ወደዚህ ጊዜ ስናመጣው ግን ብዙ ሰው እንደዚህ አይነት ወረቀት አግኝቶ ሊያደርግም ይችላል ቅድም ሜርሲ እንዳረገችው ጥቅልል አድርጎ በቃ ቆሻሻ ነው ብሎ ያስወግድ ነው ይችላል እርሶ ግን ይሄ ወረቀት ቢሰጡት ምንድነው የሚያረጉት አመሰግናለሁ በርግጥ ጥሩ ነው ያለችው እኔ ይሄ ወረቀት አሁን አንቺ እንዳልሽው እኛም ልጅውንም እንደዚህ እናደርግ ነበር እንም ከተወሰነ ጊዜ በኋላ ነው ስለዚህ ስለ አበቦች ሳይ በጣም መሰጥና በጣም ድንቅ ፍጥራን ስለሆነ በጣም ስለመወዳቸው ፍቅሩም ስላለኝ ይሄን ነገር አንድ ስራ እስክሰርቼ እኔም ደስተበታለሁ በሚል ነው ለራሴ ይሄን ነገር አደረኩ ስለዚህ ይሄን ወደ ስራ አሁን ስመለስ እንዴት ነው ይሄ አሁን ከዛ በፊት አቶ መሰለ ማወቅ የምፈልገው ብዙ ሰው አበባ ይወዳል ማንኛውም ሰው ተፈጥሮን የማይወድ ሰው አይኖርም በተለይ ደግሞ ለኛ ለኢትዮጵያውያን ወራቶቻችን በሙሉ ከተፈጥሮ ጋር የሚያዙ የሚገናኙ ሁኔታዎች ስላሏቸው ብዙ ሰው ከተፈጥሮ ጋር የተያዙ ነገሮችን ይወዳልና ለተፈጥሮ ያለውት ቦታ ለአበባ ያለውት ፍቅር እንዴት ይገለጻል እስኪ መጀመሪያ እሱን ንገሩኝ ሸምሰግናለሁ እልሽ አሁን ከጀርበሽ ያለው አበባ አዲስ አበባ አዲስ አበባ አይሽ በዛ ምሳሌ ነው የሰራሁት እና እነዚህን ደግሞ አበቦች የምታያቸው ናቸው ይህ ጽጌረዳ ነው እነዚህን ሁሉም የሚታያቸው የራሳቸው እንትን አላቸው ስለዚህ የራሳቸው ትርጉምና የራሳቸው ወቅት አላቸው እኔ ከተፈጥሮም ካያቸው እነዚህን ለመስራት ውስጥ ፍላጎት ስላለ ሌላም ሰው ብዙ ሰው አውላጫው ሰው የዚህ አበባ ፍላጎት አለው እና በዚህ መልኩ ነው ልሰራ የቻልኩኝ በነገራችን ላይ ተመልካቾች እነዚህ እዚህ ዙሪያችን ላይ ከበውን አስውበውን ደምቀው የሚታዩት አበቦች በጠቅላላ የተሰሩት ከወረቀት ነው ወረቀትና ወረቀት ብቻ ተጠቅመው የሰሯቸው ናቸው ቀድም የተወሰነ ወደ ስራ ከመግባታችን ወደዚህ ቀረጻ ከመግባታችን በፊት እናነሳሉት የተለያዩ የአበቦች አይነቶችን ቤቶ ላይ የተከሉ እንደሚንከባከቡ ሁሉ አንስተውልን ነበር እስኪ ያጫውቱ አዎ እሺ እነዛ አበቦች ማለት ቀድም የነገርኩሽ የተፈጥሮ አበቦች ናቸው እነዚህ አርቲፊሻል አሁን ከወረቀት የተሰሩ ተፈጥሮ የሚመስሉ ናቸው እነዛ ግን ግቢ ውስጥ አሁን ቀድም ስነግራት ነበርና የተፈጥሮ አበቦችንም እንትን አለኝ ውስጤ ፍላጎቱ ስላለኝ ያንን በመስራት ግቤን ለራሴ ለነም ተርፎ ለጎረቤቴ ትልቅ ለውጥ አለውና ያንን ይሰርቼ በሰፈሬ ውስጥ ያሳያቸው ነው ስለዚህ ተፈጥሮ እነዚህ የመጡት ከተፈጥሮ ነው ይመስላሉ ተፈጥሮን ይመስላሉ እንጂ ተፈጥሮ አይደሉም ስለዚህ ግን በዚህ ለጊዜው እኛ እንደሰጠ በቀላል ወጪ አሁን ህብረተሰቡ ይሄን አበባ በቤቱ
لبالات لفاسقة لجنة لتلاقي بالات هين أو يسرى لبيتو بتنش جنزة لراسوم عندنا مدرسة تشلون لليلو دمو أوقات لراسو ناد سرتش نعم بر شتش كنا جنيلك هنا أبا بمسراتي مدرسته اللي نتلك ركعتها ستين يوم أبا بوتشون كمسرات وال فراسو أبا بوتشون راسه شون مياس كمدو أبا بوتشون ما وق ما تناتي في يقال لهم سالي هذا أبا بون قدم سكوت رونا بر يا هذا يا أبا كتالوش يا الله شو يا كتال بزات الله كان ده كنا يكلمات عينات الله السنو هلو راسو نو وجاد الربوت الناس لازم كابوش كي متوافق قدل بدم بالوت ما نسمع لا وش ده تفتحون كزاجن متاعي زوريان يا ده شو هذا واسمن توان يا ده نا وسطه اللي شو ندعمه نقدر لمسرات يقولش زي كهون ما تيرا هي عنده هي هون يرا فور قطنا هون سلاب سلاب بلا شيء شو مالتنا يا هون لما تز أتفقت ولا تجزيرة ولا تجزيرة تفقت هون مكاسو مكاسو مسركون لكن نزل لا يأكلون متعازوتين لا يأكلنا هنا سكنت اللون هنا سكنت اللون هنا عند ما عندون هات فات اللون يندزي كات أكوني هات أفقات هون ما هات أفقات هون من دم تيات صوص تانجلو نالش هون ما هات أفقات هون يشين ما كاسن دزي يزاتنا يشين ستفتح ايه ولا شو واو واو او ماي جاد اندي بتعم ميغرمن او بونات ميرسي بقى كلبسش غير عند عينت واو بتعم نو ميامرو من ياسبكو نبر مثلا اتو مثلا انت قرصوچون ياندانون سناي بتعم بيرفكت ناتشو انا ويني من يحل ساعات نو ميفجباچو دي دي سي قرطو چافون سيمبلي دي او نطف طف ارغو هي ميمطال مسلاني منبره يا بابا فكراتشو ود اندزي هينت دمو تفطروايون قرطو بيتن كما سامر يلك تفطروايون يتنكباكبو تفطرون يميمسلو بزال لاي دمو انتقم باچون بلن مناسباچون قوسوش بمتقم نو يسرو يالوتنا ود بوالا لاي نملسالن ابزاغنوچاچن سلكوچاچن است مندن يالو فوتوچاچن ناتشو يالوتنا اتو مسل سلك لاي قدم يايين نبره ሙሉ በሚባል ደረጃ የአበባ ፎቶ ነው ያላቸውና ከአበባ ጋር ያላቸው ግንኙነት በጣም ትልቅ ነው ግን ደግሞ አበባ ብቻ አይደለም የሚሰሩት ሌሎች ነገሮችን መስራት የሚችሉ አቅም አላቸው ሚነግሮንም ነገር ይኖራል አሁን በብጫ ያለኝም ብጫ ስለሌለኝ ይሄኛውን ሊያርገ ይሄን እሱን ላሳያችሁ ያቺ ደግሞ በመሃል ያለችው ነገር ውበት እንድትሰጥ ይሄ የምታዩት አሁን እንደዚህ ነው ይሄ ከዛ እንዲነፋ እንዲያረግና ይሄን እንዲ መጥቅለል ያለ ይሄ ራፍ ወረቀት ነው ይሄን ራፍ ወረቀት አሁን እንደምታዩት ተጠቀለለ ነው እንደታና ላሳይሽ ከዛ መልሽ ተቀልሏል ቀደም ሰው አይጣለች ወረቀት ማለት ነው እኔ አበላሽው ነው ስራ ላይ ያለው እንግዲህ ለኔ እንደዚህ ያረግና ተቀልለዋል ስቲኮቹ ማለት ነው አይደለ እነዚህ ስቲኮች ማለት ነው አዎ እሱ ማያጀው ነው ይሄን አሁን እንዲጠቀልልኩ ከዛ በዚህ ጋር ኮላ ወይ ኡሁ እንዲያስዝና ይሄ እዚህ ላይ ሆነ ጫፍ ላይ አጥሚቱ መንጣጭ ይሄ ቀደም ውስጠኛው ትገጥማለች እንደዚህች እንደዚህ ተቀልላትና በኮላ እንደዚህ ተቀልላትና እቺን ማለት ከለሩ ከለሩ ያን ይመስል ማለት ይሄው ነጭ ነው ሊያሳያችሁ ነው እንደ አበባ አይነት አዎ እዚህ ላይ አሁን ይሄ አበባ ይገጥማል ታለ ቀድሞ ይሄ እዚህ በዚህ ውስጥ ይገባል ይሄው ቀጭን መሆን አለብ ስላልተያዘ ነው እኮ ነው እጅግ በጣም ነው የሚያምረው እና ደግሞ ክህሎት እውቀት
فتنات عند لينو يمي ساروت برقت رجم جزي سلو ساروبات بدم يا لمن مشجرنو كرتوشون يمياوتوت اندوغن اندت ودزي زرف جابو مالت منشا يمي هون يا يوت نجاري نور المشم بمن ادميونو بيتني ادمي درجونو هنا سريجم نيت مرتين ترش نبرنا بوتوس بسرتين سمانية من عملنا ترسكون إذا وانا سرعة ساعتا عندك زي دروين غاستا ماري هون نقدر أسايتو ينبر وزا سجمرن بزين جمركم إيه كواسنو ميكانيكال دروين بالد بدرو بنيا سات إيه كواسنو كواسا متسرع إيه بنتاغون أمسايد إيه إكساغون سيدسايد لذي كواس اندستري ميسارو كزي يتلي ليلا قرصلو هي كلاسر سلهونه نزي قرصوش ودا وچي تغلبطو لماستيشولم اندي يايا سله تسرو انج كواس هي نو ليلا ما نم سو قدا وزدو قرطو بسنجر سفتو هينيو 12 هكساغون 5 سايدنا 20 بنتاغون عند لاي سيغطم 360 ديجري يشطال كواس سلازي كواس يوطال اندستري كزي ليلا منم تاريخ يلو ازي سكه من داري يغبال معناتنو هي جن تقلبت أصلا تسرانو لما ما استشون دي يا زيد شيء قال نزل نزل إنه بس دي جمر كون كذا سرعة سعد لما من وشي هون ماركات سيشت أيوني إنه أوا لما من يا مسرعة هنشلم دي إني لما من أركون يا راس إنت أيه كون كذا لما جم راجع زي وسجى سرعني أراد كل أكوا بين برسو للي جي لدرس بنا من نك تسلفون برجازوي كذا مو راس إنتي كذا جزء جمر إنه مو ليلا وقت بليلا وقت ولا ليلا وقت هير كون يا سرعة توكي አሁን ቅርብ ጊዜ አንድ ሁለታመት ይሆነኛል እንደዚህ ደግሞ በተሻለ ሁኔታ ጀመርኩኝ። አላም ደስ በጣም ደስ የሚል መነሻ ነው። ብዙ ሰው የሆነ ነገር የሚፈጥረው ከሆነ ችግር ተረስቶ ነው የሆነ ፕሮብለም ይኖራል ከዛ በኋላ ያለ መፍታት የምናረገው ጥረት ነው። ክሬቲቪቲ በየትኛውም ሁኔታ መነሻ ቢኖረው ግን ደግሞ እንዳቶ መሰለ አይነት ሰው ደግሞ ከመነሻ ታሪክ አለው ይሄን ነገር የጀመሩበትና በጣም ደስ የሚል ፈጠራ ደሞ ውብ ነገር የሚያምር ነገር አይደለ ለአይንሽ ደስ የሚል ነገር ነው የፈጠሩትና ተጨማሪ ግን ከአበባዎችም ሌሎች ነገሮችም ይሰራሉ አይደል እቺኛው ማለት ነው ተመልካቾች ያዩት ከሆነ ይሄኛው የ አሁን እቤት ውስጥ ለልጆች ስክሪፕቶ ለርሳስ ማስቀመጫ ትልቅ ሰዎችም የተለያየ ራሳችሁን እቃ እዚህ ውስጥ ተቀዳሚ በተለይ ሴቶች ሜካፕ የሜካፕ እቃ መሆንም ትንንሽም አለች ትልቅም አለ ይሄ አሁን በጣም ትልቁ ሳይዝ ነው እና በተለያየ ይሰራል ያ ተሰርቶ ሊሆን እንደዚህ ያማረ ጌጥ እቃዎች ሰብሰብ ተደርጎ አንድ ቦታ ስትፈልግ ሄደሽ ፒካገች ትወጃለሽ ማለት ነው ስለዚህ በዛ መልኩ ሊሰራ ይችላል ስለዚህ እነዚህ አበባ ማስቀመጫዎችም አሁን እኔ እንትን አልሰጣቸውም እንጂ የተለያየ ስፕሬ የተለያየ ተሻለ ነገር ከተሰራ ጥሩ ነገር ሊሆን ይችላል። ራሳቸውም አቶ መሰለ እነዚህም ራስዎት ናቸው? አዎ ሜሰብ ሙሉ በሙሉ የራስ ውጤት ነው። አዎ ይሄም እነዚህ እስከምን ድረስ የሚሰሩት ከስር ያሉት የሚባል ይሄ ማሽገ ያለ የትም የመስሪያ ቤቱ የሆነ የትምርት እንትኖችን ጽሁፎችን ለማሽገ የሚጠቀሙ ሃርድ ከበሩ ከስቴሽነሪ ገዛለሁ። ከዛ ያንን ዲዛይን እንደዚህ በጣም ያምራሉ። ምንም እኮ ኢምፖርት የሚያረጉት ነገር የለም ነው አይደለ? እንደምታዩ አው እንደዚህ ይሆናል። በቀላሉ ማግኘት ከሚቻል ነገር እጅግ ውብና ተፈጥሮን የሚገልጹ ነገሮችን የሚሰራ ማለት ነው። አው ይሄን ስትፈልግ ሽቦ ስታርግ ያምራል። ይበልጥ ያኛው አዋ ብሰጭ አሁን የትኛው ልስጥ? ይሄኛው? አው እሱ እሱ። እሺ። አይነቀልም እና ደግሞ ጠንካራ ነው። አመሰግናለሁ። ያው አበባ መቀባበል ደስ ይላል። ካልፈለሽ ይሄን ነገር ታስቀምጫለሽ። አው ከፈለሹ ደግሞ እዚህ ጋር ተሰካለሽ ያው ሰው እንደሰው ላጎት ማለት ነው እንዲሁም በሚል ነው ይሄን ይሰራው ስለዚህ ይሄ በዚህ መልኩ እንዲያመር አድርጌ ሰራዋቸው እንደምታዩት ዲዛይኑ ከአዲያዋ ትንሽ ለየት ያለ ነው ሰው አይን እንዲስም ነው እንደዚህ ከተሰማራንባቸው የስራ መስኮች የምንወስዳቸው የምንማራቸው ነገሮች ነው። የጋዜጠኝነት የስራ መስክ ላይ ስትሆኚ የምታነብበት እድል ይፈጥራል፣ ብዙ ሰዎችን ማግኘት እድል ይፈጥራል። እርሱ ያሉበት የስራ መስክ ደግሞ ጊዜ ይፈልጋል፣ ትግስት ይፈልጋል፣ ሰዓት ይፈልጋል። በየትኛው ጊዜ ነው የሚሰሩት? ከእንደገና ደግሞ ምን ተማሩበት? በሚሰሩበት ጊዜ ላይ መቼም ይፈትኖታል እርግጠኛ ነኝ። የሚማሩበት ነገር ምንድን ነው? አዎ እኔ አስተምሮኛል። እኔ አሁን መንግስት ስራ አለኝ። ቀን ስራ ላይ ውዬ ማታ 11 ሰዓት ወደ ቤቴ ነው የሚሄደው። ቤቴ ሲሄድ ደግሞ ያው ከቤተሰብ ጋር ሁሉም ማህበረሰብ እንደማደርግ ቁጭ ብዬ ማታ ቡና ይፈላል። በዛ ሲጫወት ስራ ነው የምሰራው። እነዚህ አበቦች
نسوم بمسرات دمو دستني يعني إن هند جوتشم بمايت أو تجستم بتأمي عدن قال هول جزء إن سفرو سمي عنون بمسرة بيتعلو سوتشم بزو هول جزء أو بتأم برتايلون أو مصر بتبالي أو بزي هند جمت عدن ربتشي إن يمسرة بيتبال دربا سوانات زيكا هند جمت بزو يستو تشي إن أنتم أمسك جنادون سلزي بزي ملكو بالله شبه تبى بيسات كسرة وقت إيش ما هذا ما أعرف سوتشل كуч مية هنسرابلي يعني لكن زب يساهم تلقونا غير بق دست بطالو سرتشي جن يادمو للي لهم سو بزوت أكمل مسرية بيت أو بزوت سو وشيء جزوي تو مورال يساتوينا بزوت كاري جاي لو بيرو مسرو سو وشيء كلهم بيجي بيرو أشوا كله بيجي فوقه هنا واس كم تعلهون كذا وشيء بزوت أدير كنيومينجي رونا كبيرو طالوي أتو مثلا إنني سرعو تشكو كبيرو موت أصلا باتشو أرلا أهون بيرو كبابي نيك أروت بيرو لالو سو وشيء بتشانو يساتو ألوت ويس كذا مالفون أي ألوتون بزو ألسرون يو بيرو كبابي نو وستن سو زاجي بيست ألوس ناتشو أو ما تا عندم تا سرا سملا بيته سرا لو كذا بيرو مثلا بيرو ألوت عند سو توستن أو أي كذا لو ولي لك أنا من لامة بال سيدرس بالات دي يازونيا سرتشي أقرب الله تعالى لجيبي لمسارة بيت ويروه هذا كذا وش بزوم وش وش على سره كنا كبر بموت أتى البيت هون إنيا بزوج زي عبا بوتشين زي هالنامرتم تيني نش نجارو مي مسلو نجارو شيء يان نجار بنامرتم كوان تعرفون كوتش الناس كبالن ويدا مو كسر ميك أمت بيت بول الناس كبالننا عارف شال عبا بوتشين لمسارات مالتنا ونا زي قادم مو منا تشو بعجرنيا سوي تسرنا تشو كودات دكونا جروشنا ميسروت بتأم بق إلا لو ميجنو كوسوشنا تشونا بدم بسوي متى كمان لبت لم سالي هني عهم سنت هي عهم كار سنم هي ولش ستهات شيء عهم كارليش أواي بالال أو بس من يبنتن سمي ستة شو بسلمي مثلا يعني ما نسمع وين كارفا يبالو نعم زمان كنت سرنا شو هي عهم دزيو بق أنا دزيم شو تام سرابي هي نسك متو منامبر نمشو متو أم سابر ندزون دار. ما قاچو راسو تام كوركاش نو. بيرولاي سر الله بترفق زي ويدا مو ده بيسمت أنا زينك قتل الله بلونا. سراوس من دنا أرستي دم ما ناتشو تو مثلا ميلون دمو نتواوك. مش. سراوس من دنا ويبيت سبوني تالي جو تشارلو توي. أولي سرا من سرا لين ي بمسك بمسك بيت ركدنا دوكيومنتيشن نم سراو بيتا هو هاسراج كونستراشن كوربريشن استنو نم سراو كوسكو يبالالنا زان مسراو بيتسب لجوج بيتسب عالي ولا لجوج عالي عند سيتن عند وند نا هون زميجانيو بيكاك في لكتما لجوج سمو أنكر تعب ميبال ورا داس سرستو ميجانيو بزو كم نجاروتشن من ناقيني باتشو ناتشو كولوم بلاي دمو سراو تشندي تسر توسي تايوب ناتشو كسر بفيت جني علوس ሚታለፉ ደረጃዎች አሉና እነሱን ደረጃዎች ማለፍ መውጣትን ይጠይቃሉኛ ተቀምጠን ስናያቸው በቃ ደስ የሚል ነገር ውስጥ ነው ያለነው ከዛ በፊት ያሉት ሂደቶች ግን ትንሽ ከበድ የሚሉ ሊሆኑ ይችላሉ እውነት ነው በጣም የሚገርሙ መልእክቶች ነው የነገሩን አቶ መሰለ ከኛ ጋር ቆይታ ስላደረጉ በጣም ደስ ብሎናል በተለይ ደግሞ ትዕግስትን የሥራ ፍቅርን መጠየቅን ለሚገባው ነገር የሚገባውን ነገር ለማግኘት ጥረት ማድረግን كرسو بزو من نوستو نگر آلا مكريات مساچو بگی بيوست اتكل تالا ببی روست سر آلا اندگنا نجيه ورق اتوش دمو وو بادر گو يسا رو يسا تون نونا من يادر رگ نو ميلون يرميات چين مجمّر عام لأي وكوليت عام لأي مجر رشام لأي من دن نو مارا گي آلا بن ميلون نگر بزو تمرت كرسو نوست آلا ادميو تناسبن ميسارو تن نگر سن ملكت بات عام ميگرم نگر نونا يبرتون نلالا مان ساتا ميفلگوت ماستالالف ميفلگوت ملكت كالا عيا يزو رقمو ቀጥሎ ምን ያስባሉ? ሰግናለ እኔ መናገር ፈልገው እነዚህ አውቦች አሁን እኔ ውስጥም የነበረው ሐሳብ ምንድነው? አውቦች የግል ትምህርት ቤቶች አሉ። አሁን ኬጂ ምናምን ያሉ ለልጆቻቸው አንድ ክፍለ ጊዜ ወይም ክፍለ ጊዜ ግማሽዋንም ቢሆን ሰዓት እንትን ብሎ ይሄን አውባ ለእያንዳንዱ ቢያሳያቸው ቀላል የሆነ ነገር ትክክል እነሱ ልጆችም እውቀትን ቢያገኙ እጅግ በጣም ደስ ይለኛል። ሌላው ደግሞ በመስሪያ ቤት ይሄን እንዲያደርግ ያደረገች መስርን እግዚአብሔር ይስጣት በጣም አመሰግናለሁ። ቢሮ ደግሞ ያሉት አለቃዬ ሁሉ ለዚህ እንዲመጣ ይፈቀዱ ፍሪሆትን እጅግ አመሰግናለሁ። ብዙ የተባበሩኝ ጓደኞች አሉና እግዚአብሔር ይስጣቸው በጣም አመሰግናለሁ። ቤተሰብን ደግሞ በዚህ ማታ ይሄን ወረቀት ሲቆርጥ ሲቆሽሽ
بيتو ياو بزو تجست الدينار هتشونا يترجل ورقة بنات ما هون يستايوت تجنيان يكون سكورت يقول لا شو نا بس هاي سالة شو هو الجزء انت سلمه له بتاعه ما مسجنا شالو بالي بيتينو جاي يستلم هنا من جزيم كان سكيت عما سو جربا عند كجربا ودمو يميكم تان كارا سو ينور على الناس أشوا ودمو ببيت سو وشي كجربا جزي بعد سات أشوا زم بعد أشوا رجم ساعات سرالي هوني كزم دمو بزللة بيتون أستكاك لو تيكو يوتن بيت سيابا جاد جوتي وعلو تن بيت أنا رمو متشي سرايني يسر روسا بلا شبا أشوا لما درقونا قارو لي كرتالو أمي قارم تمرتنا ومالت تقستن كفكر قارنو يمي أستمرتنا أنا يجيك بتعمل سبوينيا በጣም ደስ ብሎናል አቶ መሰለ ቆይታ ስላረጉ ከኛ ጋር እንደዚህ አይነት ደሞ ውብ ቦታን ፈጥረውልን ደስ የሚል ቆይታ ለተመልካቾችም ደሞ የሚያዩት ነገር ውብ እንዲሆን ስለፈቀዱልን ከልብ ነው እናመሰግነው ሁሉም እዚህ ጋር የተሰሩት ነገሮች በሙሉ የወረቀት ናቸው አቶ መሰለ ነው የሚሰሯቸው በእጃቸው ነው የሚሰሯቸው እያንዳንዷ ነገር ኢምፖርት የተደረገች ምንም ነገር የለውም ከወረቀቱ ውጪ ቀለም ያላቸው ወረቀቶችን ከመጠቀም ውጪ ሁሉም ነገር ባቶ መሰለጅም ያልቆናቸውና ከልብ ነው እናመሰግነው አብረን ቆይታ ስላደረግን ደስ ብሎናል በቀጣይ አንድ ፕሮግራም እናድርስና አቶ መሰለን እንሸኛለን አው እንግዲህ ከዚህ በኋላ የሚኖሩን በርካታ በከተማችን የሚገኙ የሚዘጋጁ አውዳር እዮችና ኤግዚቢሽኖች ላይ በስፋት እነዚህን አበቦች እናገኝበት ወቅት ይሆንልን እላለሁ